ይህን ያህል ኃላፊነት ተሸክመ ቢሮ መተኛት ማለት ምን ማለት ነው? ቦምቦን አፍረድ አልቃይድ አይደለም ምንድነው? መቀመጥ አስፈልገኝ ያለ አይመስለኝም ከማለት የነበር በሩን ከፍታ የገባችሁ አሁን በተራይ ኢዝ መሰለፍ ይወድል አሰልፈው ኤፍሬም ምንድነው ያየኸው ነገረኝ። አዲስ አበባን ለመዝናናት እንጂ ለሰራ አስቤያት ማላቅ እንሰማ ነበር ሰው ሁሉ ሲያቀራራ ይልጋይ ስማታ ይቀወጣል አይደል? ምንድነው ታገኘ ተብሎ ዝም ብሎ እግሬን ነሳል እንዴ? እንደዚህ አምሽተሽ መባል ጀምርሻል? አግባና ነው የሚያስበው እንት እንደማራል። ፍቅሬን ገልጸኛል ብዬ ማምነው ስቶ። በርግጥ ሰሞኑን ከዴቭ ጋር ማይሆን አንድ ነገሮች ግን tell the truth minim yaltemechey lij binor eh sunu kaum bala sofi mitbal set endelelech qutar idiye che qorqonda mali det ansa